ይሄ ፖለቲካ ስብራስ ባል አልገባኝም። ምሳብሩት እነማን ናቸው? አንድ ነገር ስንናገር ከብሄር ጋር ማገናኘት። አሁን እኮ አንድ ጓደኛዬ ልጅን ራሱ ፈራሉ። ለምን? ማን ነገር ስንናገር ወደ ብሄር ቶሎ ወደ ሃይማኖት ይገዳል። ኢትዮጵያን አፍራሽ ንግግር እየተናገሩ አገር ይመራሉ ብሎ ማመንስ አይከብድም ወይ? ኢትዮጵያ የምትባል አገር ለማጥፋት ከመማር ብቅርብኝ ይሻላል። እንኳን ስጋ ላይ ዘይትና ቅቤ ልንጨምር ዘይትም አግኝተን አንበላ። ከየት ነው መጣ? ወረዳ ላይ ሲወርድ ሌላ መንግስት፣ መብራት ኃይል ስትሄዱ ሌላ መንግስት፣ ውሃ ልማት ስትሄዱ ሌላ መንግስት፣ መንገዶች ላይ ስትሄዱ ሌላ መንግስት። የመንግስት ብዛቱ ቁጥር ስፍር የለው። ቅድም ከንቲባችን ዝርዝሩ ላይ ሲያስቀምጡ ቅባት ስበዛ ስጋ ላይ ዘይትና ቅባት። ውይ አሁን እኮ ቅቤ ቀርቶ ዘይቱም እኮ በምን ብር ነው የምንገዛ? ብዙዎች ይተቹታሉ። ብልጽግና እንደ ስሙ አይደለም የሚሉትም አሉ። ግን ብዙ ተግዳሮት ነበረ፣ ብዙ ፈተናዎች አሉት። ነገም ይኖራሉ የሚል እምነት አለን። ፈተናዎቹ ግን አልያዙትም፣ ሊያስቆሙትም አይችሉም። አላማ ስላለ ማለት ነው። አላማ ያለ ድርጅት ነውና አሁን ደግሞ ከኛ ጋር ሲወያይ ያሉትን ደረጃ በደረጃ ይዞ ሄዶ ለመፍታት ስለታገለ ስለፈለገ በመካከላችን በመገኘቱ ትልቅ ነገር ነው። እኛ ሴቶች እናቶች ነን፣ እህቶች ነን፣ ምስቶች ነን፣ ልጆች ነን። ለሰላሙ ግንባር ቀደም ተጎጂዋ እናት ናት። ጎዳና የምትወጣ እናት ናት። ለጦርነት የምትበቃ እናት ናት። መንገድ ላይ የምትወድቅ እናት ናት። እናት ላይ መሰራት አለበት ብዬ አስባለሁ። እንደ ብልጽግና ብልጽግና ብዙ ስም ይሰጡታሉ። የሴት መንግስት ነው፣ ለሴቶች ነው መጣ። አዎ ለሴቶች ነው መጣ። ከወረቀት ያለፈ መሬት ላይ ወርዶ ሰርቷል። ይሄ በተጨባጭ ያየሁት በእድሜ ያየሁት ነገሮች ከወረቀት በተግባር ሴት ላይ ሰራ ድርጅት ቢኖር ብልጽግና ነው ማይካድ። ግን ይሄን ሁሉ ፈተና ሲቋቋም ብልጽግና እንድመረጥ ብልጽግና ቀጣይ ጎዳና እንዲኖረው ሴቶች ምን ያክል ሚና ይጫወታሉ የሚለውን ለብልጽግና ፓርቲ መንገር አያስፈልግም። በሚገባ ያውቃል፣ የአዲስ አበባ ህዝብም ያውቃል። ብልጽግና ይሄን ያክል ከሴት ጋር ከሆነ ለሴት እድገት መስራት አለበት። ቀጣይ በተቀመጠው ለሴቶች ትኩረት ሊሰጥ ይገባል። በአዲስ አበባ ከተማ ላይ ከንቲባችን ወይዘሮ አዳነች አቤቤ ሲሾሙ በጣም ነው የተደሰት ነው። ፕሬዝዳንቷም ስትመረጥ በጣም ነው ደስ ያለን። የቅድሚያ ሴት ከንቲባን በመገኘት በዘመኔ በእድሌ በማየት እድለኛ ነኝ ብዬ ነው የወሰድኩና ይሄን ግን ቀጣይነት እንዲኖር መሰራት አለበት። ሴት እህት ናት ካልን፣ ሴት ምስት ናት ካልን፣ ሴት ልጅ ናት ካልን ለሴት ክብር ሊሰጥ ይገባል። በትራንስፖርት አገልግሎት ብንሄድ በምንሄድበት መስሪያ ቤቶች ያለ ውጣ ውረድን ሴት ምን ያክል እንደምትችል ዙራችሁ ማየት ትችላላችሁ። ችግሮቻችንንም ቢሆን ገበናችንንም ቢሆን ሸፍነን እያለፍን ያለን ሴቶች ነንና ለሴቶች ክብር ብሰጥ፣ ለሴቶች ቦታ ብሰጥ፣ ሹመ ስሰጡ ከተማረ ብቻ ባትሉ የተሻለ ነው ብዬ አስባለሁ ነው። አዎ የተማረ ስትሉ ዲግሪ እየገዙ እየመጡ ነው። አዎ ምንም አዎ ማስተርስ አሁን በየሱቁ እንደሚሸጥ ነው ያየን ያለ ነው። እነታም ስለሆነ አዲስ አበባ ውስጥ አገር ያፈረስን ያለን አወቅን። አውቅልሻለሁ አውቅልሻለሁ በሚለው ነገር ስለሆነ ቆም ብላችሁ አስቡ። ዛሬ እዚህ ላይ ከተለያየ ቦታ ላይ ስታዋቀሩ ስሰበስቡን ደስ ነው ያለን። እነት በቁርጠኝነት ለመስራት እንደተነሳችሁ ህዝቡ ይደሰትባችኋል፣ እኛም አናፍርባችሁ። አሁን ሴት እናት ናት ይያለን፣ ሴት አገር ናት፣ ተምሳሌት ናት። አርቲስቶቹም በሉ ሃይማኖት አባታቹም በሉ ሴት እናት ናት። ከአፍ ያለፈ ነገር በተግባር ሊሰራ ይገባል። ሴት ላይ ጎዳና ቀደም አንድ ሃይማኖት አባት ተናግሯል። ጎዳና ላይ ሴት ወድቃለች እናት ምን ታስቦላታል? በቀን አው ብልጽግና ትልቅ ስራ ሰርቷል። በትንሹም ቢሆን አዲስ አበባ ላለ መንግስት ትምህርት ቤቶች በቀን ሁለት ልጆቻችንን መግቧል። እግዚአብሔር ይስጥልን። 10000 ሴቶች የሥራ ዕድል ተፈጥሯል። አው ተፈጥሯል።
እዛው ስተጠቃሚም ስለሆንኩ ልጆቼም እየተመገቡ ስለሆነ በትንሹም ቢሆን ኢትዮጵያ ካቅሟ በላይ የሆነ ነገር በገጥማትም ለዘግነት እንደ መክፈል ያክል በእያንዳንዳችን ቤት ብልጽግና ደርሷል። ዩኒፎርም ከመግዛት ከትውልድ ማነጽ ትልቅ ነገር ስለሆነ ይሄ ትውልድ ነገ አገሪቱ ላይ ድንጋይ አይወረወርም። ይሄ ትውልድ ነገ ፋብሪካ አያቃጥልም። ኢንቨስት ያረጋችሁ ትውልድ ላይ ስለሆነ እስከዛሬ ትውልድ ላይ አልተሰራም። ቀጣይነት እንድኖረው ግን ምን እየተሰራ ነው የሚለው በግልጽ በቀመጥ ምገባ ስርዓቱ ጥሩ ነው። ተማሪዎች እየተመገቡ ነው። ለእናቶች ግን ክፍያ እንደ አዲስ አበባ ይታወቃል። ዝቅተኛ ክፍያ ነው የሚከፈለው። እንደገና በግብር በኩል ብንሄድ አስመጪና ላኪ እኩል ቲኦቲ ትከፍላለች። እናት ቲኦቲ ትከፍላለች። እናት የጤና ሽፋን የላትም። እሳት ቢያቃጥላት ወጥ ብደፋባት የጤና ሽፋን የላትም። እናት ያቺ እናት ምን ልላት ምን ዘምርላት ምን ዘፍንላት አገር ናት ይስካል ትውልድ ምናንጽ ከሆነ እናትስ ምን መደረግ አለባት? ጤና ሽፋን ማግኘት የለባትም? ከእለት እለት ኑሮ ደግሞ በጨመረ ልክ አሁን ብዙ እናቶች ስራ እየተው ነው ያሉት። ሶቤት ተመላላሽ በሰራ ይሻለኛል ሶቤት ተቀጣሪ ቢሆን ይሻለኛል እያሉ ነው ያሉትና ከንቲባችን ይሄ መረጃ ካል ይኖርታል በያስባለው ደሞም ስለእኔም ዛሬ ደግመም ስለመናገር ማለት ነው ብዙ የተደራጁ እናቶች እየተማረሩ እየለቀቁ ስለሆነ ሽፋን ሊደረግላቸው ይገባል። አንድ ደሞ አንገብጋቢ ሰነድም ያላስቀመጠ ሌላ ማንንም ያላነሳ ህጋዊ ለብነት አዲስ አበባ ላይ ፍቃድ ተሰጥቶት መሰራ አለ። ኤጀንሲ የሚባል የባርነት ግዛት የሚገዛ አለ እንዴ? ኤጀንሲ ፍቃድ ሰጪው ማን ነው? መንግስት አይደል እንዴ? አንድ ሰራተኛ ሲያስቀጥር መንግስት መስሪያ ቤት ኢትዮ ቴሌኮም እንውሰደው የየተኛው መስሪያ ቤት እንውሰደው ሲያስቀጥር 7000 ብር ይቀጥረኛል ኤጀንሲ። የሴት ጉልበት ብዝበዛ ላሳያችሁ። እንደገና እዛ ቤት ቢከፈለው ለኤጀንሲ 7000 ብር ነው። ለኤጀንሲው መንግስት የሚያስገባ በአንድ ሰው ልክ 7000 ነው። ለዛች ሴት የሚደርሰው ግን 3500 ብር ነው። ይሄንስ ቀጥታ መንግስት ቢቀጥረው ምንድነው ችግሩ? ምንድነው ክፋቱ? ቀጥታ ቢቀጥር ከኤጀንሲ ባይወስድስ? ምንም ወጪ ሳያወጣ ባርነት፣ ዘመናዊ ባርነት፣ ህጋዊ ለብነት ማለት ኤጀንሲው ነው። አዲስ አበባ ውስጥ ያለ ኤጀንሲዎች ይሄ ልታይና ልፈተሽ ይገባል። አገር እንደ አገር ምን ገነባ ከሆነ ለብነትን ምን ጠየፍ ከሆነ ከኤጀንሲ ከመቀበል ቀጥታ መንግስት በ3000 ብር ቢቀጥር ምንድነው ክፋቱ? መንግስት መስሪያ ቤት ይሄ የሆነ ተብሎ ከላይ ጀምሮ ለነገሩ ያደግንበት የመጣንበት የፖለቲካ ችግሮች ስለሆኑ አንደ መቅረፍ ባንችልም ቀጣይ ግን ቦታ ሰተን ግዜ ሰተን ልንሰራና አዲስ አበባ ህዝብን እፎይ ልናስ ብሎ ይገባል ብዬ አስባለሁ። እኔ ያልገባኝ ጥያቄ አንደኛ የፖለቲካ ስብራት ማለት ራሱ ምን ማለት ነው? ማን ነው የሰበረ ፖለቲካውንስ? አው እንዴ አው እና ይሄ ፖለቲካ ስብራት ሲባል አልገባኝም። ምሰብሩት እነማን ናቸው? በህዝብ ስም የምነግዱ ህዝብ ለህዝብ እንቆምልሃለን ለታየች ነ ከታየች በላይ ከራከርልሃለሁ ባዮች አረሉ እንዴ? ፍቃድ ሰጪውስ መንግስት አረለ ወይ እንዴ? እየተሻፈፈ እንዴ? አንድ ነገር ስንናገር ከብሔር ጋር ማገናኘት። አሁን እኮ አንድ ጓደኛዬ ልጄን ራሱ ፈራሉ። ለምን? ማን ነገር ስንናገር ወደ ብሔር ቶሎ ወደ ሃይማኖት ይከዳል። ይሄ መስተካከል መቻል አለበት። ይሄ ፖለቲካ ስብራት የምትሉ እናንተም እንዳሰብሩ ተጠንቀቁና ወደ ማስተካከሉ ብመለስ የተሻለ ነው በያስባለሁ። አው ስንዚህ ጋር ስንናገር ለየሚያስቅ ነገር አይደለም። እውነትን እንነጋገር ቢባል ብልሹ አሰራር ስናስቀጥለው ስንክበው እዚህ ደርሷል። አሁን በሶስት አመት ለውጥ ስንፈልግ ለውጥ ላይ አው ዋጋስ ከፍላል። ማልቀስ አለ፣ ጭንቀት አለ፣ ብዙ ነገሮች ሊጎሉብን ይችላል። መታገስ ግን አልቻልንም። ስለዚህ ይሄ ፖለቲካ ህግ እነዚህ
ተፎካካሪ ፓርቲ በሉ ተቃዋሚ ፓርቲ በሉ የተለያየ ስም ብሰጡ ዳቦ አንድ ነው። መመሯት ሀገር ቢያገኝ እድል ባገኙ ኢትዮጵያን ነው። ኢትዮጵያን ደግሞ ለማፍረስ ከፈለጉ ደግሞ ኢትዮጵያን አፍርሶ ኢትዮጵያን አፍራሽ ንግግር እየተናገሩ አገር ይመራሉ ብሎ ማመንስ አይከብድም ወይ? እናንተስ ደግሞ የሆነ ፓርቲ ላይ መቆም የለባችሁም ወይ? ትግስትነቱ እስከመቼ ነው? እኛ ሀገር እኮ ያየን ነው አሁን። እምነት ቢኖርን ይሄ ሁሉ ሃይማኖት አባስ ሲኖር ደስ ይላል። እኔም ሃይማኖት አለኝ የራሴ። ግን እምነት ቢኖርን ኑሮ አሁን እየተደረገ ያለው ነገር ይደረጋል ወይ ብለን ቆም ብለን የድርሻችን ወስደን ብናስብ። የተማረ ኃይል አለ። አው አለ። እድሜለ ያድግ ደናርጎ አጠጥቶ ያሳደገን አለን። ተምረናል ካልን ለምን ቁጭ ብለን ተወያይተን ችግሮቻችንን ፈተን በመወያየት ለምን አናምናት? ዋጋ ከፍለን ከተማረን ኢትዮጵያ የምትባል ሀገር ለማጥፋት ከመማር ብቀርብኝ ይሻላል። ስለዚህ የተማርንም ቆም ብለን ከለብነት ወተን ለብነትን መታገል። አዎ ብልጽግና ከላይ ትልቅ ነገር አለው ትልቅ ራይ ይዟል፣ ከታች ግን የሚያስፈጽምላችሁ የለም። ይሄ ግልጽ ነው። ክፍለ ከተማ ላይ ሲወርድ በከፍል፣ ወረዳ ላይ ሲወርድ ሌላ መንግስት፣ መብራት ኃይል ስትሄዱ ሌላ መንግስት፣ ውሃ ልማት ስትሄዱ ሌላ መንግስት፣ መንገዶች ላይ ስትሄዱ ሌላ መንግስት። የመንግስት ብዛቱ ቁጥር ስፍር የለው። ይሄ ጊዜ ተሰጥቶት ይሄ ዞር ብለን ምናው አይደለም። ከንቲባችን አንድ ሰሞን እንደ ተሾሙ ሰሞን በየክፍለ ከተማ ዘው ብሎ ሲመጡ ደስ ብሎን ነበር። አው ዘው ብሎ ሲመጡ ደስ ይለኛል። ለምን እኔ እሳቸውን እዚህ አይደለም አዳማ ማቃቸዋለሁ። ዙሮ እንደ ተራሰው ሙስና ምናምን ሲይዙ ነበርና እዚህ ላይ ደግሞ አሁን ደግሞ እርሶም አቆሙ። አው ለምን ብትሉ እኔ ዛሬ ምን እነግራላችሁ በወረቀት የደ ሪፖርት ነው አገር ያፈረሰ ያለ ወርዳችሁ። በወረቀት ሲሄድ እገመገማለሁ። ይሄ ይወርድብኛል ይሄ ከደረጃ ይዝቅ ይላል ስል እየካበ ይልክላችኋል። የህዝብን ችግር በትክክሉ አይወስድም። እንዴ ይወሰዳል? በትክክሉ ቢወሰድ ይሄን ያክል ዋጋ ተከፍሉ ነበር እንዴ? አይደለም። የህዝብ ችግር በትክክሉ ስለማይሄድ ቆም ብላችሁ አመራራችሁን ፈትሹ። በሁለት ማሊያ የሚጫወት አመራራችሁን ፈትጋችሁ አውጡ። ህዝቡ ለምን ይጉላላል? ብልጽግናስ ለምን ካላማ ውጪ እንዲሄድ ይደረጋል? ሁለት ማሊያ ያሉትን አመራሮቹን ፈትሹ አውጡ። የብሔር ሽፋን አይሰጠው፣ የምንም ሽፋን አይሰጠው፣ አይገባውም። በቃ ኢትዮጵያ የምትባል ሀገር እንድትቆም ከተፈለገ ይሄን ማጣራት መቻል አለባችሁ። አዲስ አበባ ህዝብ ተቸግሯል። አትክልት ተራም ብንሄድ የትም ብንሄድ ኑሮ ውድ ነው። ቅድም ከንቲባችን ዝርዝሩ ላይ ሲያስቀምጡ ቅባት ስበዛ ስጋ ላይ ዘይትና ቅባት፣ ውይ አሁን እኮ ቅቤ ቀርቶ ዘይቱም እኮ በምን ብር ነው የምንገዛ? እዲ በአዲስ አበባ እኮ ስግብግብ ነጋዴዎች እኮ ናቸው የሞሉት። እንደ ዘይት ሽንት ቤት የሚሰርቅ የሚያከማች ነጋዴ እኮ ነው የሞላ። ህልና የሌለን እንዴ? ዘይት ባልጠፋ ጠፍቷል ብሎ እንኳን ስጋ ላይ ዘይትና ቅቤ ልንጨምር ዘይትም አግኝተን አንበላም። ከየት ነው መጣ? አሁን መንግስት ገና ይሄው ክፍያ ፈጽሞ ያስገባ ህዝብን ለማረጋጋት እየ እንዲህ አይነት ሌባ ነጋዴዎችንስ ለምንድን ነው ማታውጡ? እሽሩሩስ ከመቼ ነው? በቃ ሊቆም ይገባል። አንዱ ቢቀጣኮ አንዱ ይስተካከላል። ዘይት ጠፍቶ ነው አሁን ባለፈው በየሽንት ቤቱ በየኩሽና ጉርጓድ ሁሉ ቆፍሮ ነው ደበቁት። ይሄ ህልና አለ መኖራችን። አንደኛ ህልናችን አልገዛንም፣ ሁለተኛ ሃይማኖት አልገዛንም። ቢገዛን ኑሮ ባልንጀራህ ላይ በራስ ላይ የምትማታረቀውን ባልንጀራህ ላይ አታድርግ የሚለውን እንጠቀመው ነበር። አላረጉ ነው። ስግብግብ ነጋዴዎቹን እባካችሁ እርምጃ ውሰዱ። አትዝነፍና ዘፈን ለነሱ አስፈላጊ አይደለም፣ እሽሩሩም አስፈላጊ አይደለም። በቃ ካልሰራ ዞር ይበል። እንዴ ለምንድን ነው አሁን እኛ የትንይን ስንሰደባለን እኮ ሰፈር ላይ ምንድን ነው የሚባለው? ከዘመነ ህይወት ወደ ዘመነ ብልጽግና የተሸጋገራችሁ እየተባለ ለምን ነው የምንሰደበው? ቁርጥ ያለ እርምጃ ውሰዱ። በቃ ነጋዴ አሉ ህልናቸውን ያልሸጡ
በእምነታቸው በታማኝነት መሰሩ አሉ እነሱን ድጋፍ ሰጥተው ማስቀጠል ለዚህ ሌሎችን ብታስቆሙ የተሻለ ነው እኔ እንደ ሴት ተወካይነት ተሰጠኝ እድል ይበቃኛል አመሰግናለሁ